ይቀጥላል ኦንላይን ላይ ናችሁ ኦንላይን ላይ ነን እንዴት ናችሁ እንዴት ነው እናንተ መታዩኝ ነው ማለያችሁ እንዴት ነው መተናል ያው በየቤታችሁ ይለናል አው አራታው ብርድነው አትውጪ ቤትሽ ተቀመጭ ዛይ አንቺ ብዙ አትዳፈሪ ሽዋሽዋ እንዳትሰሪ አቤታ ቤት የኔ ዓለም የኔ ዓለም የማይልሽ የለም አቤታ ቤት ሆዲዬ ሲያምርሽ አታስቢን ኦንላይን ላይ ግቢ አቤት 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 አየው የው መላን ለመሜን መሜን ለመሜን መሜ ለመሜን መሜን ለመሜን መሜ አገራችን ጎጃም ወንዛችን አባይ አገራችን ጎጃም ወንዛችን አባይ ዋልን ሞላ ነው ግብጽ ዝም በይ አየው የው መላን ለመሜን መሜ የ500 ብር ቦንድ የገዛች መስል ትንሳት ታፍርሞ የኔ ነው ስትል አይለፈለፈም ሙያ በልብ ነው አይለፈለፈም ሙያ በልብ ነው ወደርሽም ጠላሽም ግድቡ የኔ ነው ሰ አየው የው መላን ለማሜን መሜን ለማሜን መሜ የው የው መላን ለየው የው መሜ አባይ አፋውቶ ቢያወራ አንዴ ቁሞ እንዴት ይስቅ ነበር በግብጽ ተገርሞ አየው የው መላን ለማሜን መሜ የጋራ ነው ብለን ነግረንሽ በግልጽ እንቡርንቡራት ተረጋጊ ግብጽ እንቡርንቡራት በይ ተረጋጊ ግብጽ የወየው መላን ለማሜን መሜ ያው ስራ ፈተነ ቤት ተቀምጠን ያው ስራ ፈቶ አርቱ ጥበቡ ከቤት ተቀምጠን ማንም አካል የለም አይዟችሁ ያለን አይ ትዝብት ነው ትርፎን የውየው መሌ ስንት እንዳላበረከት ለኢትዮጵያ ለአገሬ ውለታ ስንቱን እንዳልሰራ ለኢትዮጵያ ውለታ በጣም ያሳዝናን የመንግስት ዝምታ እናገረዋለው ማንንም አልፈራ መሰክራለሁ ማንንም ሳልፈራ አራት ወር አለፈኝ ያለ ስራ አየው የው መላን ለማሜን መሜን ለማሜን መሜ አየው የው መላን ተጠንቀቁ ብዬ መክሬ ተጠንቀቁ ብዬ ባለፈው መክሬ ስንት ገባ እያልን እንደምን ዛሬ ከአምስት ሺህ አለፈ ምን እንበል ዛሬ አየው የው መሌ ነመሜን መሜ
ምናልባ ስትወጡ ስትንቀሳቀሱ ከኪሳቹ አልኮል ሳይነታይዘር ፕሊስ እንዳትረሱ አረ ተረጋጉ ቤታቹ ቁጭ በሉ እፉነው አትጡ እስኪም ይጠፋ ድረስ ቤት ተቀመጡ አየው የው መላን ለማሚያን ማሚያን ለማሚያን ማሚያን እስከ ዛሬ ድረስ ኑረናል በቆቃ እስከ ዛሬ ድረስ ኑረናል በቆቃ ሊገላግለን ነው አባይ ከፈረቃተ አየው የው በዚጋ ኮሮና በዚጋ ግድቡ በዚህም ቦጭና ጣና እንዴት ነው ምናልፈው ይሄንን ፈተና እባክ ፈጣሪ ኢትዮጵያን አደራ እንዳድዋ ታሪክ እንደ ጣሊያኖቹ እንዳድዋ ታሪክ እንደ ካራ ማራ እንወጣዋለን ከቆምን በጋራ አመሰግናለሁ መልካም የባለፈው ባህል ይሁንላችሁ አመሰግናለሁ